ከአዴፓ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ። የድርጅታችን አዴፓ ስራ አስፈጻሚ ኮሚቴ ሰኔ 15 ቀን 2011 ዓ.ም ምረት በክልላችን መንግስት ላይ ተሞክሮ ሙሉ በሙሉ በከሸፈው መፈንቅለ መንግስትና በከፍተኛ አመራሮች ላይ በተፈጸመው የግፍ ግድያ ምክንያት የማዕከላዊ ኮሚቴያችን ሰኔ 21 ቀን 2011 ዓ.ም ምረት ባደረገው አስቸኳይ ስብሰባ ባስቀመጣቸው አቅጣጫዎች ላይ ተመስርቶ በወቅታዊ ጉዳይና ቀጣይ የትግል አቅጣጫዎች ግምገማ ለማድረግ ሐምሌ 4 ቀን 2011 ዓ.ም ምረት የመከረ ባለበት የአማራ ህዝብና ኢትዮጵያ ብሔር ብሔረሰቦችና ህዝቦች ከጥልቅ ሀዘናችን ባልተላቀቅንበት በዚህ ነባራዊና ህሊናዊ ሁኔታ ውስጥ ሆነን በሰው ቁስል እንጨት ቢሰዱበት እንዲሉ የትህነግ ህወሃት ማዕከላዊ ኮሚቴ ሐምሌ 3 ቀን 2011 ዓ.ም ምረት ባወጣው መግለጫ የትህነግ ህወሃትን የነበረና የቀጠለ ያለ አሳፋሪ የሴራ ፖለቲካ እርቃኑን በአደባባይ ያጋለጠ የአቋም መግለጫ ማውጣቱ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ አግራችን አሁን ለምትገኝበት የፖለቲካ ብልሽት ራሱ ዋና ተጠያቂ ሆኖ ሳለ የአማራን ህዝብ ህልውናና ክብር የማይመጥን መግለጫ አውጥቷል። ምንም እንኳን የድርጅታችን ስራ አስፈጻሚ ኮሚቴ ለስብሰባ የተቀመጠው ካጋጠመን ወቅታዊ ችግር በፍጥነት እንዴት መውጣት እንዳለብንና የለውጡን ቀጣይነት ተጠብቀን መዝለቅ እንደሚገባ ለመሞከር ቢሆንም የትህነግ ህወሃት መግለጫ ከሀዘን ባልወጣንበት ሁኔታ ከአንድ ህት ፓርቲ የማይጠበቅ አሳፋሪ ድርጊት በመሆኑ ድርጊቱን ለማውገዝና ለአብሮነትና ለትግራይ ህዝብ ባለን ክብር እያየን እንዳላየን እየታገሰንና ያለፈነው ነገር ሁሉ ትህነግ ህወሃት በመግለጫው ራሱ ነካሽ ራሱ ከሳሽ ሆኖ በመቅረቡ ይህ የአዴፓ ስራ አስፈጻሚ ኮሚቴ መግለጫ አስፈላጊ ወቅታዊ ሆኖ አግኝተነዋል። የትህነግ ህወሃትን መሰሪና አሻጥር የተሞላበት የዘመናት ባህሪውን በማጋለጥ የአማራን ህዝብ ጨምሮ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ባደረጉት ቆራጥ ትግል የተገኘውን ህዝባዊ ድል ደግሞ በማንኳሰስና ፈጽሞ አክብሮት የማያቆንና ራሱ ሲጥሰው የነበረውን ህገ መንግስታዊና የፌደራል ስርዓት ጠበቃ በመምሰል የኢትዮጵያ ብሔር ብሔረሰቦችና ጭቁን ህዝቦችን በማደናገር ለዳግም ሰቆቃ እንዲዳረጉ ያደረገ ባለበት በጸረ ለውጥ እንቅስቃሴው አገራዊና ክልላዊ ለውጡ በጥርጣሬ እንዲታይ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ባለበት ሁኔታ ለኢትዮጵያ ህዝቦች የለውጥ ፍላጎት መነሻ ተደርገው የተወሰዱ አሳሪና ደብዳቢ ጸረ ዲሞክራቶችን ህዝብና አገር በድፍረት የዘረፉ ሌቦችን በብሔር ብሔረሰብ ህዝቦች ልጆች ላይ ኢሰብአዊ ድርጊት የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆ በያዘበት ሁኔታ የትህነግ ህወሃት ማዕከላዊ ኮሚቴ ያወጣው መግለጫ የዘመናት አስመሳይነቱን ያጋለጠ ራሱን ብቸኛ የኢትዮጵያ ጠበቃ አስመስሎ መቅረቡ የሞራልና የተግባር ብቃት የሌለው ድርጅት መሆኑ የሚታወቅ ነው። ትህነግ ህወሃት ከመስረታው ጀምሮ በ1968 ማኒፌስቶው የአማራን ህዝብ በጠላትነት የፈረጀ ከሌሎች ወንድምና እህት ህዝቦች ጋር ተከባብሮና ተሰናስሎ በፍቅር እንዳይኖር ትምክተኛና ሌሎች አግላይ ስያሜዎችን እየሰጠ ለዘመናት የፈጸመው ግፍና በደል ሳያንሰው ዛሬም ከለውጥ ማግስት በአደባባይ ተሸንፎ ህዝባዊ እርቃኑን በተጋለጠበት በዚህ ሰዓት አጠቃላይ ትግሉ የኢትዮጵያ ህዝቦች የትህነግ ህወሃትና የጥፋት ኃይሎችን እኩይ ድርጊት መፋለም ሆኖ ሳለ ትግሉ በትህነግ ህወሃትና በአዴፓ መካከል የሚካሄድ በማስመሰል ወቅታዊ ጉዳታችንን እንደ ዘላቂ ሽንፈትና ውድቀት በመቁጠር ዛሬም የአማራን ህዝብ አንገት ለማስደፋት የተቀበረውን የትምክህት ትርክቱን ዳግም ይዞ ብቅ ማለቱ ድርጅቱ መቼም ቢሆን መፈወስ የማይችል በሽታ ያለበት መሆኑን ያጋለጠ ተግባር ነው። በርግጥም ትህነግ ህወሃት በዚህ ባህሪው ይታወቃል። በጽናት የሚታገሉትንና ከኔ ጎን አይሰለፉም የሚላቸውን ኃይሎች ሲሻው ትምክተኛ፣ ሲሻው ጠባብና አሸባሪ በማለት ታርጋ የለጠፈ የሚያሸማቀቅ ጸረ ዲሞክራሲያዊ ድርጅት መሆኑ መላ ኢትዮጵያ ህዝብ ያውቀዋል። በመሆኑም የትህነግ ህወሃት መግለጫ አዲስ ነገር ይዞ የመጣ ሳይሆን የተለመደ ፖለቲካዊ ሴራ ማሳያ ነው። ትህነግ ህወሃት ከተፈጠረበት ጊዜ ጀምሮ የሁለት ሀገር መንግስት እይታ ያለው አንድም ቀን ለህዝቦች አንድነት የማይጨነቅ በስልጣን እስከቆየና አላፊ ጥቅም እስካገኘ ድረስ ብቻ አስመሳይ የአንድነት ኃይል ሆኖ መቀጠል የሚፈልግ ነገር ግን እንደ ዛሬው በስልጣን ላይ ሆኖ በአድራጊ ፈጣሪነት ሁሉንም ማሳካት ሳይችል ሲቀር በቁም ቅዠትና ከትግራይ ህዝብ ስነ ልቦና ባፈነገጠ መልኩ የጅዋጅዌ ፖለቲካን የሙጥኝ አለ እምነት የማይጣልበት ድርጅት ነው። የአማራ ህዝብና መሪ ድርጅታችን አዴፓ ለእውነተኛ ዲሞክራሲያዊ፣ ለሀቀኛ የፌዴራሊዝም ስርዓት፣ ለእውነተኛ ህገ መንግስታዊ ስርዓትና ለእውነተኛ ኢትዮጵያ ብሔር ብሔረሰቦች እኩልነት፣ ፍትሐዊ ተጠቃሚነት፣ ለጠንካራ ኢትዮጵያዊ አንድነት ጽኑ እምነት ይዞ የሚታገል ህዝብና ድርጅት እንጂ
ተንግሃት ደጋግሞ እንደሚከሰው ሳይሆን ለአገር አንድነት የሚተጋ በሌሎች ጉዳት ላይ የተመሰረተ ተናጥላዊ ጥቅም የማረጋገጥ የማይፈልግ ሀቀኛ ህዝባዊ ድርጅት ነው። አሁን በመንገኝበት የለውጥ መድረክም ያማራ ህዝብና ድርጅታችን አዴፓ ሆን ተብሎ የተበላሸውን አገራዊ ፖለቲካዊ ሁኔታችን እንዲታረም ከሌሎች የለውጥ ኃይሎች ጋር ሆኖ ፊት ለፊት እየተፋለመና የለውጥን ውጤቶች ተጠብቆ ለመዝለቅ ለይት ከቀን የሚታትት ድርጅት እንጂ እንደ ተንግሃት በከፋፋይ በሽታ የተጠመደ ድርጅት አይደለም። ሰኔ 15 ቀን 2011 ዓ.ም ምረት በክልላችን ከፍተኛ አመራሮችና የኢትዮጵያን አንድነት መስዋዕትነት እየከፈለ ለማስቀጠል በሚተጋው የመከላከያ ኃይላችን የጦር ጀነራሎች ላይ ያነጣጠረው ግድያና የመፈንቅለ መንግስት ሙከራ በድርጅታችን አዴፓ በአማራ ህዝብና በኢትዮጵያ ህዝቦች ላይ የተፈጸመ ጥቃትና የለውጣችን ከፍተኛ ተግዳሮት መሆኑን እንገነዘባለን። በመሆኑም የጥፋት ድርጊቱን ከህዝባችንና ከጸጥታ መዋቅራችን ጎን ተሰልፈን በጽናት የተፋለምነውና ከፍተኛ መስዋዕትነት የከፈልንበት ነው ብለን እናምናለን። በሂደቱም ለኢትዮጵያ አንድነት ያለንን ቁርጠኝነት ዳግም ያሳየንበትን ታሪካዊ ወቅትና የትግላችን አንድነት አካል የሆነው ጥረታችንን እንደሌሎች ብሔር ብሔረሰቦችና ህዝቦች መሪ ድርጅቶች መደገፍና ማገዝ ሲገባ ተንግሃት ድርጊቱን ለራሱ በሚጠቅመው መንገድ በመረዳት ይቅርታ እንድንጠይቅበት መግለጫ ማውጣቱ ተደማሪ ታሪካዊ ስተት ከመሆኑ በላይ የተከበረውን የትግራይ ህዝብ ባህልና እሴት የማይመጥን መላው የኢትዮጵያ ህዝብ ያሳዘነ መግለጫ ነው ብለን እናምናለን። በርግጥም ተንግሃት ይህን ወቅታዊ ሁኔታ የራሱን የዘመናት ወንጀሎች ለመሸፋፈን ተጠቅሞበታል። እውነትና ፍትህ ቢኖር ኖሮ ባለፉት ዘመናት በተንግሃት የሴራ ፖለቲካ ምክንያት ለተለያየ ጥፋትና እንግልት በተዳረገው መላው የኢትዮጵያ ህዝብና ቅርቃሩስ በወደቀው አገራ አንድነታችን ምክንያት ከወገቡ ዝቅ ብሎና ከልቡ ተጸጽቶ የተበደለውን ህዝብ ይቅርታ መጠየቅ የነበረበት ዋንኛ ተጠያቂ ተንግሃት መሆኑን እንረዳለን። በተጨማሪም ተንግሃት ድርጅታችን አዴፓን በዚህ ደረጃ ጥርስ ውስጥ ያስገባበት መሰረታዊ መነሻ ለዘመናት ሲሰራው የነበረውን ጸረ ህዝብና ጸረ ዲሞክራሲያዊ ተግባር ከሌሎች የለውጥ ኃይሎች ጋር ሆነን በግንባር ቀደምትነት አመራር በመታገላችንና ጥፋቱ በኢትዮጵያ ህዝቦች ፊት በመጋለጡ ነው። ይህም ሆኖ ድርጅታችን አዴፓ በኢህአዴግ ግንባር ውስጥ ከተንግሃት ጋር አብሮ እየታገለ መቆየቱን የመረጠው ለትግራይ ህዝብ ካለን ክብር እንዲሁም ተንግሃትም ራሱ ተጸጽቶ ራሱን ያርማል በሚል ተስፋ ቢሆንም ተንግሃት በነበረበት ተቸክሎ የሚዳክር ድርጅት በመሆኑ ድርጅታችን አዴፓ ይቅርታ እንዲጠይቅና ከአዴፓ ጋር አብሮ ለመስራትም የሚቸገር እንደሆነ አድርጎ መቅረቡ ሆድ ሲያውቅ ዶሮ ማታ የድርጅቱ የሴራ ፖለቲካ መግለጫ ነው። ተንግሃት መቼም ቢሆን ከብልሹ ፖለቲካ የማይፈወስ ድርጅት በመሆኑ በተደጋጋሚ የህዝባችን የጎን ውጋት ሆኖ በተለያዩ የክልላችን አካባቢዎችና አጎራባች ክልሎች ከግጭቶች ጀርባ መሽጎ እንደሚዋጋ እያወቅንም ለዚህ በርካታ ማስረጃዎች በእጃችን ላይ ያሉ ለህዝቦች የእርስ በርስ ግንኙነትና ለኢትዮጵያ አንድነት ስንል በሆደ ሰፊነት ብንመለከተውም ዛሬም እንደ ትላንቱ የትግራይ ህዝብ እንደ ሌሎች ወንድምና እህት ኢትዮጵያን ሁሉ ከችግርና ሰቆቃ ባልተላቀቁበት ነባራዊ ሁኔታ የራሱን እኩይ ወንጀል ለመሸፋፈን በትግራይ ህዝብ ሲምልና ሲገዘት የሚውል ህዝቡን ለጥቃት በሚያጋልጡ ተንኮሎች የተጠመደ የማይማርና የማይድን ድርጅት ነው። በመሆኑም ተንግሃት ጥርሱን ነቅሎ ባደገበት የሴራ ፖለቲካ እየተመራ ከልክ በላይ በእብሪተኝነት ተወጥሮ በየአካባቢው ጦር እየሰበቀና በበሬ ወለድ አሉባልታ ወንድም የሆነውን የትግራይ ህዝብ በተለይም ወጣቱን ለጥፋት እያነሳሳ ለተለያዩ አደጋዎች ተጋላጭ እንዲሆኑ እየገፋፋ ይገኛል። በአጠቃላይ ድርጅታችን አዴፓና የአማራ ህዝብ እንደወትረው ሁሉ ለኢትዮጵያ አንድነትና ለህዝቦች እኩልነት እንዲሁም ለእውነተኛ ዲሞክራሲያዊ ለእውነተኛ የፌዴራሊዝም ስርዓትና ለእውነተኛ ህገ መንግስታዊ ስርዓት በጽናት የሚታገል እንጂ ተንኳሽና ጦር ሰባቂ እንዳልሆነ እየታወቀ በተሳሳተ መረጃ ጭቁኑን የትግራይ ህዝብና የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሌለ ስጋት በመፍጠር አዴፓንና የአማራን ህዝብ ተጠርጣሪ ለማድረግ የሚያደርገው ተከታታይ ቅስቀሳ መወገዝ ያለበት መሆኑን በጽኑ በማመን የሚከተሉትን የአብሮነትና የአጋርነት ጥሪ እናስተላልፋለን። አንድ ለመላው የድርጅታችን አዴፓ አመራሮች አባላትና ደጋፊዎች፣ አዴፓ ህዝባዊነቱን እንደያዘ ለኢትዮጵያ ዲሞክራሲያዊ አንድነትና ለብሔር ብሔረሰቦች እኩልነት የታገለና የሚታገል የዛሬና የነገ ዲሞክራሲያዊ ፓርቲ ነው። በመሆኑም ለዓላማዎቹ ግብ መሳካት መስዋዕትነት የከፈሉትን ጓዶች ዓላማ ዳር ለማድረስ በጽናት የሚታገል የአማራ ህዝብ ፓርቲ እንጂ እንደ ተንግሃት ላሉ የሴራ ኃይሎች የሚያጎበድድ
ፓርቲ አይደለም። እንደሚታወቀው በሰኔ 15 2011 ዓመተ ምህረት በደረሰብን አደጋ ጉዳታችን ጥልቅ ቢሆንም መላ መዋቅራችንን ህዝብንና የጸጥታይሉን ከጎናችን አሰልፈን እኩይሲራውን መቆጣጣራችንንና ማክሸፋችን የሚታወቅ ነው። ክልላችን ከደረሰብን አደጋ ችግር ፈጥኖ እንዲወጣ ሰፊ የማረጋጋት ስራ በመስራት አሁንም ከመቼውም ጊዜ በላይ ወደ ላቀ ጥንካሬያችን እየተመለሰን ሲሆን በወንጀል ድርጊቱ በቀጣም ይሁን በተዛዋሪ የተሳተፉ አካላትን ለህግ በማቅረብ ላይ ስንሆን የምርመራ ስራውን በጥብቅ ዲሲፕሊንና በተቀናጀ አግባብ እየተመራ ይገኛል። በመሆኑም አጠቃላይ የምርመራ ስራውን የህግ ተጠያቂነትን የማረጋጋቱን ተግባር በቁርጠኝነት ዳር የምናደርስ ሲሆን በዚህ ወቅት አደጋውን ለመቀልበስ ከጎናችን ተሰልፎ ሊታገል የሚገባው እህት ድርጅት ትህንግ ህወሃት በድርጅታችንና በአማራ ህዝብ ላይ የከፈተውን የጥፋት ዘመቻ በጽናት በመመከት ለአማራ ክልል ህዝቦች እኩል ተጠቃሚነትና ለጠንካራ ኢትዮጵያ አንድነት የጀመርነውን አገራዊ ለውጥ አጠናክረን እንድንቀጥል ጥሪያችንን እናቀርባለን። ሁለት ለክልላችን ህዝቦች እንዲሁም በኢትዮጵያ በመላው ዓለም የምትገኙ የአማራ ተወላጆች አሁን ባለንበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችንን ጠብቀንና ህብረታችንን አጠናክረን የቀደመ ታሪካችንን ሳንሸራርፍ ለኢትዮጵያ ዲሞክራሲያዊ አንድነትና ለብሔር ብሔረሰቦች እኩልነት በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ መሆናችን የበለጠ የሚያስተሳስረንና የሚያዋሃደን እንጂ ከውስጥም ሆነ ከውጪ በሚሸረብ ሴራ የማንለያይና የማንነጣጠል መሆናችንን የትላንት እኩይ ሴራቸውን ዛሬም ሳይረሱ ወቅታዊ ችግሮችን እንደ ምቹ አጋጣሚ በመጠቀም አንገት ሊያስደፉ ከሚፈልጉ ትህነግ ህወሃትና መሰል የጥፋት ኃይሎች የማንበገር መሆናችንን በጽናት እየገለጽን ከድርጅታችን አዴፓ ጎን ተሰልፋችሁ ለክልሉ ዘላቂ ሰላም ቀጣይነት ለሚኖረው ልማትና ዋስትና ላለው ዲሞክራሲ ባንድነት እንድትቆሙ ጥሪያችንን እናስተላልፋለን። ለተከበራችሁ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ድርጅታችን አዴፓና የአማራ ህዝብ ባጋጠመው ፈተና ሁሉ ከጎናችን በመሰለፍ አጋርነታችሁን ላረጋገጣችሁልን በዚህ አጋጣሚ ምስጋናችንን እያቀረብን ዛሬም እንደ ትላንቱ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች እኩልነት፣ ፍትሃዊ ተጠቃሚነት፣ ለእውነተኛ ዲሞክራሲና ለፌዴራሊዝም ስርዓት እንዲሁም ለሀቀኛ ህገ መንግስታዊ ስርዓት ከጎናችሁ ሆነን በጽናት የምንታገል መሆኑን እያረጋገጥን ትህነግ ህወሃት የዘመናት ወንጀሎቹን ለመሸፈንና ድርጅታችን አዴፓና የአማራ ህዝቦች የሌሎች ህዝቦች ጠላት በሚያደርግ የተሳሳተ አስተምሮ ዛሬም በጥርጣሬ እንድንተያይ የሚነዛውን የማደናገሪያ ትርክት መሰረተ ቢስ መሆኑን እንደምትገነዘቡት ጽኑ እምነት ያለን ሲሆን ይህን ጸረ ዲሞክራሲና አስመሳይነት ከጎናችን ተሰልፋችሁ በጽናት እንድትታገሉ ጥሪያችንን እናስተላልፋለን። አራት ለተከበርከው የትግራይ ህዝብ የአማራና የትግራይ ህዝቦች ታሪካዊ አንድነትና ውህደት ያላቸው ባህላዊና ጥንታዊ ሃይማኖታዊ እሴቶች የሚጋሩ በጋብቻና በደም የተሳሰሩ በጸረ ጭቆና ትግል ከሌሎች ህዝቦች ጋር ሆነው በአንድ ጉድጓድ ክቡር መስዋዕትነት እየከፈሉ አሁን ላለንበት የአገረ መንግስት ምስረታ ጉልህ አሻራ ያሳረፉ ህዝቦች ናቸው። ሆኖም ትህነግ ህወሃትና መሰል እኩይ ድርጅቶች በህዝብ ስም እየማሉና እየተገዘቱ በትግራይ ህዝብ ስም እየነገዱ ከ3000 ዓመታት በላይ የዘለቀውን የአብሮነት ታሪካችንን በአራት አስርት ዓመታት የበሬ ወለደ ትርክቶች ለመሸርሸርና ህዝባዊ አንድነታችንን አደጋ ላይ ለመጣል የሚያደርጉት ሴራ መሆኑን አውቃችሁ ከአማራ ህዝብ ጋር ያላችሁ ወንድማዊና ቤተሰባዊ ግንኙነታችሁ ሳይቋረጥ ሁለቱን ህዝቦች የሚያላዩ ሙከራዎች በጽናት እንድትታገሉ የከበረ ጥሪያችንን እናቀርብላችኋለን። አምስት ለእህትና ለአጋር የፖለቲካ ድርጅቶች እንደሚታወቀው ሁሉ አገራችን ኢትዮጵያ ካሏት ዘርፈ ብዙ ጸጋዎችና ሴቶች መካከል ብዛነታችን የምንደምቅበት ጌጣችን መሆኑ ለአፍታም ቢሆን ይቅርታ አይዘነጋም። ይሁን እንጂ ትህነግ ህወሃት ይህንን የብዝሃነት ጸጋ ጠብቆ ለማስቀጠል ብቸኛ ተቆርቋሪ በመምሰል ሲያሻው ደግሞ በህዝቦች መካከል የጥርጣሬ አጥር በመፍጠር ህዝባዊ አንድነታችንን ለማላላት የከፋፋይነት ፖለቲካውን ሲያራምድበት በመቆየቱ ምክንያት በለውጥ መድረካችን በአንድነት የረገምነው መሆኑ ይታወቃል። ስለሆነም ዛሬም እንደ ትላንቱ ለብሔር ብሔረሰቦች ጥያቄ የተለየ ትኩረት የሰጠ በመምሰል ይህንኑ አስመሳይነት ድራማውን በኢትዮጵያ አንድነት ላይ ሲተውን የሚስተዋል ሲሆን ይህን መሰል እኩይ ተግባር በአንድነትና በጽናት በመፋለም ህዝባዊና አገራዊ አንድነታችንን ጠብቀን የተጀመረውን ለውጥ አጠናክረን እንድናስቀጥል ጥሪያችንን እናቀርባለን። ስድስት ለኢፌዴሪ የአገር መከላከያ ሰራዊትና ለክልላችን የጸጥታ ኃይሎች
ድርጅታችን አዴፓና የአማራ ህዝብ የአገር መከላከያ ሰራዊታችንና የክልላችን የጸጥታ ኃይሎች ህዝባዊነታችሁን ጠብቃችሁ ለአንዲት ሉዓላዊት ሀገር መከበርና ቀጣይነት ክቡር መስዋዕትነት በመክፈል ላይ መሆናችሁን እንገነዘባለን። ጥንትም ቢሆን ኢትዮጵያ የተመሰረተችውና ጸንታ የቆየችው በጀግኖች አርበኞቻችን ተጋድሎና መስዋዕትነት በመሆኑ በቅርቡ አጋጥሞን በነበረው አደጋ ፈጥኖ ደራሽነታችሁን በማረጋገጥ ክልላችንንና አገራችንን ከጥፋት መታደጋችሁ ምስጋናችንን እያቀረብን ወደፊት የአገራችንን ሉዓላዊነትና የክልላችን ሁለንተናዊ ደህንነት በማስጠበቅ ሂደት የሚያጋጥሙን ፈተናዎች ሁሉ በጽናት በማለፍ ህዝባዊነታችሁን እንድታረጋግጡ ጥሪያችንን እናቀርባለን። በመጨረሻም በክልላችንም ሆነ ከክልላችን ውጪ በአማራና በክልሉ ህዝቦች ስም የምትንቀሳቀሱ ተፎካካሪ ፖለቲካ ኃይሎች የሰፋና የጠነከረ በመጣው የፖለቲካ ምህዳር አወንታዊ ሚና እንድትጫወቱ ጥሪያችንን እያቀረብን፣ በሌላ በኩል በቀጥታም ይሁን በተዘዋዋሪ የትህነግ ህወሃትን የፖለቲካ አደባ የምታስፈጽሙ ተላላኪ የፖለቲካ ኃይሎችና ቡድኖች ከኩይ ድርጊቶቻችሁ እንድትቆጠቡ በጥብቅ እያሳሰብን፣ ድርጅታችን አዴፓም ሆነ የአማራ ህዝብ ከሌላው የኢትዮጵያ ብሔር ብሔረሰቦች ጋር ሆነን ለኢትዮጵያ ዲሞክራሲ አንድነትና ለብሔር ብሔረሰቦች እኩልነት የሚያደርገውን ትግል አጠናክረን የምንቀጥል መሆኑን በድጋሜ እናረጋግጣለን። የአዴፓ ስራ አስፈጻሚ ኮሚቴ ሐምሌ 4 ቀን 2011 ዓ.ም ባህር ዳር።